ሰላም ጤና ይስጥልኝ እንዴት ናችሁ? እኔ ያለው ዛሬም አንድ መልእክት አለኝ። መልእክቴን ላካፍላችሁ። መልእክቴም ከእግዚአብሔር ቃል ያዕቆብ 1 ቁጥር 12 በፈተና የሚጸና ሰው የተባረከ ነው፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለወደዱት የሰጠውን ተስፋ የሕይወትን አክሊል ያገኛል ይላል። ፈተናችሁ ምንም ቢከብድ፣ ያላችሁበት ነገር ምንም ቢጨንቃችሁ ምድራዊ ነውና ፈተናችሁን ጸንታችሁ እለፉት። ፈተናችሁ እግዚአብሔር ይመስገን ብላችሁ እለፉት። በምድር ያጣችሁት ነገር በሰማይ አክሊል ሆኖ ታገኙታላችሁና። ፈተናችንን ጌታን በመባረክ ብናልፈው የእግዚአብሔርን ትልቁን ጸጋ እንጎናጸፋለን። ምድራዊ ነገር አላፊ ጠፊ ነውና ምንም ያክል ፈተና ቢሆን እግዚአብሔርን ባርኩ። የዚህ ዓለም ገዢ ሁላችንንም በማስጨነቅ ከእግዚአብሔር ስፍራ ሊያወጣን ነውና የተሰማራው። እናንተ ነቅታችሁ በፈተናችሁ ጭንቅላት ላይ ቆማችሁ ጌታ አምላካችሁን ባርኩ። ቅዱሳን፣ በጣም ነው የምወዳችሁ። ሁልጊዜም የእግዚአብሔር ሰላምና ቸርነት ከእናንተ ጋር ይሁን። ቻው።